ሰልፉ ረዘም ይላል። በርግጥ ቶሎ ቶሎ ማስከዱ ጥሩ ነው፣ ፈጠን ፈጠን አድርጎ ማስመረጡ። በአጠቃላይ ግን ያለው ድባብ በጣም ቆንጆ ነው። ሁሉም ኢትዮጵያዊ ወጥቶ እንደሚመርጥ የሚያሳይ ነው። ካርድ የወሰደ ሁሉ ወጥቶ ይመርጣል። ዛሬ ለኢትዮጵያ ትልቅ ቀን ነው። እዚህ ቦታ ለመድረስ ይህን ምርጫ ሰላማዊና ፍትሐዊ ለማድረግ ብዙ ልፋት ተደርጓል። ምርጫችን ሁሉ ነገር ተመሳሳይ በዓለም ላይ ሳይሆን የኛ ለየት እንዲሆን የሚያደርገው ላለፉት 2 ዓመታት ዘንድሮ 3ኛ ዓመት የአረንጓዴ አሻራ መርሃ ግብር የምናካሄድበት ስለሆነ ምርጫችን ራሱ ለየት ያደርገዋል። አረንጓዴ አየር ንብረትን ችግሮች ለመቋቋም አጠቃላይ አካባቢያችን የተሻለና ንጹህ እንዲሆን የሚያስችለን ነው። ከአጠቃላይ በሀገራችን ውስጥ ከምንሰራቸው የተለያዩ ኢንፍራስትራክቸሮች አኳያ ደግሞ ስንመለከት ፋይዳው ትልቅ ነው። በየቦታው በየተፋሰሱ የምንተክላቸው ችግኞች ጸድቀው ሲያድጉ አፈር ይጠብቃሉ፣ ውሃ ይጠብቁልናል፣ አግሮ ኢኮሎጂውን የተሻለ እንዲሆን ያደርጋሉ እና ከዛም ደግሞ ምርት ማግኘት እንችላለን እና በጣም ጠቃሚ ቁርኝት ነው እና ጊዜው አሁን ችግኝ የሚተከልበት ወቅት ስለሆነ ይጸድቃል። አብዛኛው ከምርጫው ጋር ደግሞ ጊዜ ላይ ይጸድቅልናል አብረው። ምርጫው እንደምታውቀው የፓርቲዎች የገሬ ተመረጠ አልተመረጠ ሳይሆን ኢትዮጵያ ማሻገር ነው በሚል መንፈስ ከሌሊት ጀምሮ አሁን እንደምታያቸው ሁሉም ወረፋ እየጠበቁ ነው ያሉት። እዚህ ታዛቢዎችንም በዛው ልክ በተደራጀ መልክ ነው ያገኘዋቸው። የምርጫ ቦርድም ዞሮ ሱፐርቫይዝም ሲያደርግ አሁን አይቻለሁ ያሉ ችግሮች ካሉ ብሎ እየተከታተሉ ነው ያሉት። ስለዚህ ከዚህ አንጻር እጅግ በጣም ከዚህ በፊት ካየናቸው ምርጫዎች እጅግ በጣም የተሳካ ሆኖ ነው ያገኘሁት።